ለፍቅር ይስል ልባን ጠልጣይ ጣፋጭ ፍቅር ታሪክ ተራኪ ረዚቃ መሐመድ ለቻናላችን አዲስ ከሆናችሁ ላይክ ሼር ሰብስክራይብ ያደረጋችሁ ቤተሰባችን እንድትሆኑና እንድታበረቱን በአክብሮት እንጠይቃችኋለን ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን ኑኑሻኔ ከአሜሪካ የህይወት ፈተና ብዙ ሀላ ያለ ቢሆንም የኔ ግን ለየት ይላል ተወልጄ ያደኩት በገጠሪቷ የሀገራችን ክፍል ደሴ ላይ ነው ግን አክስቴ ገና በሰባት አመቴ ከቤተሰቦቼ ነጥላ ልታስተምረኝ እንደምትፈልግ ተናግራ አዲስ አበባ መሃል አራዳ ፒያሳ ላይ ይዛኝ ሄደች በወቅቱ መማር ብርቅ ስለነበርና ከተማ ምን ደገነስ ስለምናስበው ማንንም ሰው አላዘንም ነበር እንደውም እድለኝነቴን እየነገሩ በደስታ ሸኙኝ በርግጥ ከገጠሩ ቤታችን ይሄድ ይለያል በተለይ ፒያሳ ለኔ ውብ ትዝታን ጥሎብኛል ሁሉ ነገር አዲስ ቢሆንም ልጅ ለነበርኩኝ ለመልመድ አልተቸገርኩም አክስቴና ሶስት ሴት እንዲሁም አንድ ልጅ ይኖራሉ ባሏ ቤቱን አውርሷቸው ሞቷል ከኔ ጋር አምስት ሞላን ማለት ነው ሁለት አመታትን የእውነተኛ ደስተኛ ነበርኩኝ እንደ ከተማ ልጅ ሞልቃቃ ሁሉ አድርጎኝ ነበር ልጆቿ ሁሉም ከ16 አመት በላይ ናቸው ወንዱ በግምት በዛ ሰዓት 20 አመት ይሞላዋል ለዚህም ህፃን እኔን አገኙና ሁሉም በየዱ አሞላቀቀኝ ነገር ግን አልገፉበትም ልክ 11 አመት ተኩል አካባቢ ሲሆን ሰራተኛዋም ወጣች ከዛ ምን ይስላልው ከልብስ አጣቢ ውጭ አንፈልግም ተብሎ ተወሰነ የአምስተኛ ክፍል ትምህርት ለጀመር ሳምንታት ሲቀሩኝ ግን ብዙም ባይሆንም የሥራ ጫናው ትምህርቴን እንደሚጋፋኝ አስቤ ፈራሁ ግን አልቀረልኝም ሥራው ካላረካቸው ምን እጫድቆኛል በዛ ላይ እንቅልፍና ጥናት አይታሰብም ራሴን ያመኝ ጀመር ሀገሬ ብመለስ ተመኘሁ ነገር ግን እዳር ይሆናል እንጂ ትምህርቱን ደግሜ አላስብም ስለዚህ አርፌ መቀመጥና መቋቋምን መረጥኩኝ ከእለት ወደ እለት ሴቶቹ ዝቅ አድርገው ያዩኛል ፓንትና ካልሲ ሳይቀር እጠብ ይሉኝ ጀመር ይህንን ማድረግ ለምን እንደፈለጉ እስካሁን አልገባኝም ጭራሽ ደግሞ ቤት ለማጽዳት በሌሊት ተነስቼ እንደ ወትሮ የስታደር የአክስቴ ልጅ አቦሽ መጣ ከቅርብ ጊዜ ወዲህ ባህሪው አይጨበጥ ሆኖብኛል ማንም እንደ 12 ዓመት ልጅ ስለማያይ ራሴንም ትልቅ ሰው አድርጌ ማየት ጀመርኩና ከዛም ምን ነው አቦሽ አልኩት ቆም ብዬ ዝም ብሎ ተጠጋኝ ቤት ውስጥ የአክስቴ ሁለት ልጆች ናቸው አሉት ሁለቱም ደግሞ ሲጠኑ አክስቴ ረስታኛለች ማለት ይቻላል አረ ቤቷንም ከሳምንት አንዴ ብታየው ነው አቡሽ ምንም አላማረኝም ከእንደኔ ይዞ ኑን እየሰወድሽ እኮ አለኝ እህትና ወንድም አይደለ ተናግሬ ሳልጨርስ ደረት ያካባቢ በእጁ ይነካኝ ጀመር ገና ህፃን ሊያውም የአክስቴ ልጅ ነው ምን ሊያረገኝ ነው በፍርሃትና በስሜት መረበሽ ማለሁኝ በውስጤ ራሴን ጠየቅኩኝ የአክስቴ ልጅ አቡሽ ሊደፍረኝ ነው እኔ ማመን አቃተኝ ብትጮሂዋ ማንም አይሰማሽም እንደውም ያላደረግሽውን አረግሽ ብዬ ከዚህ ቤት አስባረር ይገልሻሉ ብሎ እድሜ ልኬን እንደፈራው አደረገኝ አቡሽን ተማጸንኩት ነገር ግን እሱ የሚለኝን ካደረግኩ ብቻ ነው ጥሩ ኑሮ እንደምኖር የነገረኝ አማራጭ ስላጣው ተስማማው ከዛ ግን የዛን ቀን ምንም ሳያደርግኝ ቢያልፍም ከዛ በኋላ የእሱ ተገዥ ሆንኩኝ ስቃይ በዛ ዕለት ወደ ዕለት ነገሮች ሁሉ ዝብርቅርቃቸው ወጣ ድንግል ሁኜ የተወለድኩ እስከማይመስለኝ መቼና እንዴት ልጅነቴን እንደነጠቀኝ በውል አላቀውም ከአቡሽ ጋር የእድሜ ልዩነታችን ከአስር ዓመት ይበልጣል ግን የወሲብ ጥሙን በእኔ ህፃኗ የአክስቱ ልጅ ላይ ነበር የሚወጣው ትምህርቱም እያስጠላኝ መጣ አባትና እናቴም አንድ ጊዜ ልጠይቃቸው ሲሄድ ሰው ሁኜ ሰው እስካደርጋቸው እንደጓጉ የእኔ እኩዮች እንዳገቡና እኔም እዛው ብሆን ያጠይ እንደነበር ብቻ ተስፋ የሚባለውን በውቢቷ ደሴ ላይ በትኛው ተመልሻለሁ እንደዛው እያልኩኝ የ15 ዓመት ልጅ ሆንኩኝ አቡሽ እንዳላረ ጊዜ እያለ የማላቀውን ከኔ የወር አበባ ካየው ጀምሮ ያስቅመኛል ታዲያ አንድ ቀን ይህንን ህልም የሚመስል እውነት ሁሌም ለማትለየኝ ከአራተኛው ክፍል ጀምሮ አብራኝ የነበረች ጓደኛ የነበረችና እቤት ያለብኝን የሥራ ጫናና የአክስቴ ልጆች ባህሪ ነግራች ስለነበር ስለ አቡሽም እንደሚያስቸግረኝ ነገርኳት ወሲባዊ ጥቃቱን ግን እኔ ለአቡሽ እንደሚፈጽም ለራሴ መልሼ አልነግረውም እሷም ካልሆነ ከቤት ቦታ እንደሚሻልና ደባል ከሴቶች ጋር ብኖር እንደሚሻል ነገረችኝ ይህም ጥሩ ግን የግድ ከትምህርት በኋላ ስራ ያስፈልገኛል ሁሉም በጓደኛዬ ጥረት ተሳካ አንድ ናይት ክለብ አልጋ ማንጠፍና ቤት ማጽዳት እየሰራው እዛው ማደር እንደምችል ነገረችኝ ኦፍ ሰርጊስ እስኪመስለኝ ፈነጠስኩኝ በሶስተኛው ቀን በትምህርት ቤት በዛው ሳልመለስ ቀረሁኝ
ማንም እንደማይፈልገኝ እርግጠኛ ነበርኩ። እንዳልኩት ማንም አልፈልገኝም። እዚህ ያሉ ሴቶች ሁሉም ቀንተኝተው ይሆኑና ከተመርት ስመለስ ሲነሱ አያቸዋለሁ። ከዛ ዝንጥ እስኪሉ ለብሰውና ተቋቁለው ወደ አመሻሽ ሲወጡ አያቸዋለሁ። ግራ ተጋብቻለሁ። የገባሁበት ጭፈራ ቤት ለሳምንት ያህል ምንም ሳይሰማኝ በደስታ ተመርቴ ለአንድ ደቂቃም ሳላርፍ ቀጠልኩኝ። ነገር ግን ያ ጠማማ ወድልኝ እዚህም ተከትሎኝ መጥቷል። በሳምንቱ ቅዳሜ ደርሶ ትምህርት አልነበረም። እናም ቤት ዋልኩኝ። እነዛ ማታ ተውበው የሚወጡ ሴቶች ለካ ቀን ላይ ይቅማሉ፣ ያጨሳሉ። ከዛ ማታ ለጭፈራ ቤቱ ደንበኞች ገላቸውን ይሸጣሉ። በጣም ሱሰኞች ናቸው። አሳዘኝ። እጅግ ውብ ናቸው፣ በዛ ላይ ልጆች። ይቻለም ለማን ትሆን ራሴን ጠየቅኩኝ። እነሱ ሲቅሙ እኔ ቡና ሳፈላና የእነሱን የሌሊት ገጠመኝ ስሰማ ሁለት ቀን አሳለፍኩኝ። ገና በ15 ዓመቴ ማየትና መስማት የሌለብኝን ነገር ነው የሚገጥመኝ። የሕፃንነት ወጉን እንኳን ሳላይ በውስጤ ከባድ ቁስል ይዣለሁ። ሰኞ ደርሶ ትምህርት ቤት ልሄድ ስል አንዱ የጭፈራ ቤት ኃላፊ መጥቶ ጠራኝና ከእንግዲህ አልጋ ቤታችሁን ከማንጠፍን ባሻገር ማጽዳት እንዳለብኝ አረዳኝ። ለዛውም ጠዋት። በጣም ደነገጥኩ። ያለ እድሜ ተቀጣሁ። መስዋዕት ለምከፍልለት ትምህርቴ ሌላ እንቅፋት ሆነብኝ። ነገር ግን መኖር ስላለብኝ አማራጭም ስለሌለኝ ተስማማው። ግን በጣም ስለማረፍድ የማልገባበት ቀን በዛ። ስቀር ደግሞ በሴቶቹ ግፊት ወደ ሱስ መግባት ጀመርኩኝ። በቃምኩና በጠጣሁ ጊዜ የአክስቴን ልጅ አቡሽና መጥፎ ድርጊቶችን፣ የአክስቴን ልጆች ክፋት፣ እንዲሁም የድሃ ቤታችንን ብሶትና ምኞት እርስት አደርገዋለሁ። ለዛም ተመቸኝና ገፋሁበት። ሁሌም ቢሆን ከሁሉም እኔ ትንሽ ስለሆንኩኝ ይወዱኛል። ከዘመዶቹ ይልቅ እነዚህ ያዝኑልኛል። በተለይ ምንም ካልቀማመሱ ይመክሩኛል። ከጠጡ በኋላ ግን አንቺ እኮ አንድ ቀን ቢዝነስ ሰሪ ለድሃ እናትሽ ቤት ትሰርላታለሽ ይሉኛል። ለምን ይሆን እያልኩኝ ሁልጊዜ አስባለሁ። ምክንያቱም ስለ እኔ ማንም አያውቅምና ሕፃን ስለሆንኩ ነበር። 16 ዓመት ከሞላኝ ቀናት ተቆጥረዋል። እኔም ትምህርቴ 10ኛ ብደርስም በስራ ብዛት እየቀረው ስቀርም የተለያዩ ሱስ እየተጠመድኩኝ ስለሆነ ከመተው ያልተሻለ ደረጃ ላይ ነኝ። ታዲያ አንድ ቀን ክፍለ ሀገር ተደውሎ አባቴ በጣም ስለታመመ ብር ካላክሽ ተባልኩኝ። ለሴቶቹ ሳማክር እነሱ ከሱስና ልብስ የሚተርፍ ብር እንደሌላቸው ነግረው አንድ ሀሳብ ነገሩ። እሱም እንደነሱ ገላይ መሸጥ። አቡሽ ትዝ አለኝ። እድሜን አሰብኩኝ። በጣም ዘገነነኝ። የሴቶቹ ግፊትና የአባቴ ህመም እረፍት ነሳኝ። አቡሽ ያሳየኝን ስቃይ ባረሳም በሌላ ወንዶችም ያንን ስቃይ ልደግመው ነው። ግን አሁን ባለውበት ደረጃ አማራጭ የለኝም። ሴቶቹም አንድ ሀብታም ጎልማሳ ድንግል ናት ብለውት አስተዋወቁ። ይህንም ማለታቸውን አልሰማውም። እነሱም ስለመሰልኳቸው ነበር ይህንን ያሉት። የኔን ጉድ ማንም አያውቅም። ኡፍ፣ እንዴት ያሳፍራል። ነገር ግን ብዙ አደንዛዥ ነገር ስለወሰድኩኝ ያን ያህል አልታወቀኝም። ያንን ቀን ከሰውዬ ጋር አገናኝተውኝ ሄዱ። እሱም ትንሽ መጠጥ ከጋበዘኝ በኋላ ሌላ ሆቴል ወሰደኝ። ሲነጋ ከሰውየው ጋር ራሴን አንድ ሆቴል ውስጥ አገኘሁት። እናም ካለሁበት ለመነሳት ስሞክር አቃተኝ። ሰውየው በክፍሏ ውስጥ ሆኖ ይንቆራጠታል። ደንግጫለሁ። ራሴን እጅግ አሙኛል። ፊቴን በእጅ ድንገት ስነካው ረጠበኝ። እጅም መልሼ አየሁት፣ በደም ተለውሷል። ድንጋጤ ብድግ አደረገኝ። ያኔ ሰውየው ቁጭ በይ ሌባ አለ። አዘዘኝና ተቀመጥኩ። ሌባ ብሬ ልትበይ ደሞ ላንቺ ሚስቴን ትቼ ማገጥኩ። ድንግልኝ የምትዩ ሳላይ የምትሄጅ መስሎች ነው? እየቀባጠረ መሰል ግን ለካ መጠየቁ ኖሯል። በጥፊ ደገመኝ። እናም እዛው ጥሎኝ ያለ አንድ 5 ሳንቲም ሄደ። መፈጠሬን ጠላሁት። ምን አለ ሰው ባልሆን፣ ምን አለ ወንድ ከአባቴ ውጭ ባይፈጠር ብዬ ተመኘው። ወደ ቤት ከምመለስ መኪና ቢገጭኝ በመረጥኩኝ። ግን ነብስ ለካ ታሳሳለች። እቤት እንደደረስኩም እያነባው ሁሉንም ያለፈውን ታሪክ ጨምሬ ነገርኳቸው። ጥፋቱ የጋራ ስለሆነ ከንፈርን ከመምጠጥ የዘለለ መፍትሄ የላቸውም። ስላለፈው ህይወት ያዘኑልኝ፣ አብረውም አለቀሱ። ከዚህ በኋላ ለሳምንት አርፌ ስራውን ጠቅልዬ ጀመርኩት። ጥሩ ገንዘብ አገኛለሁ። ለቤተሰብ የተወሰነ ልክና ለእኔ ሱስ ልብስ እችልበታለሁ። ህይወት ለአራት ዓመታት እንዲቀጠለች ሌላ ሰው ሆንኩኝ። ለነገሮች ጣጣ የለኝ። ችግር በየጊዜው ሰርፕራይዝ ያደርገኛል። ነገር ግን እኔ ለምጄዋለሁ። ያከብረን፣ ይንቀናል። ችግር እንጂ ድሎት ለዚህ አበቃን ይመስል ሁሉም ይፈርድብናል። ለዚህም ሁሉም ነገር ሰለቸኝ፣ መኖር ደከመኝ።
እናም ስደትን ተመኝቼ አረብ ሀገር ፕሮሰስ ጀመርኩኝ። የአረብ ሀገር ፕሮሰስ ከጀመርኩኝ 4 ወር ሆነኝ። ግን እስካሁን አልመጣልኝም። በዚህ መሃል ነበር የህይወቴ ምዕራፍ 2 የተጀመረው። አጋጣሚ ሆኖ ከኢሚግሬሽን ስመለስ ታክሲ አጥቼ በእግሬ ወዲያ እያልኩኝ ነበር። እና አንድ መልከ መልካም ወጣት ክላክስ አደረገልኝ። ለስራዬ ስል ራሴን ስለምጠብቅ በእርግጥ በጣም አሞብኛል። ወብ ከሚባሉት ተርታ ነኝ። እናም ክላክስ ወዳደረገልኝ ወጣት ዞር ስል ልቤ እንደ መብረቅ መታ። ደነገጥኩኝ። አብሮኝ ያደረ ደንበኛ መስሎኝ ነበር። ግን መጀመሪያ ሲጠራኝ ዝም ብዬ ፈዝዤ ሳየው በእጁ ነይ የሚል ምልክት አሳየኝ። ተጠጋሁት። ፀሐይ የመታሽና የደከመሽ ትመስያለሽ አለኝ በተረጋጋና በሚያምር ድምፅ። በህይወቴ እንደዚህ አይነት ስሜት ይሰማኛል ብዬ ጥርጥሬ ማላቅ። ወንድ ሁሉ ለስሜቱ የሚጨነቅ አውሬ ስለሚመስለኝ ከልጁ ጋር ተዋወቅንና ሸኘኝ። ነገር ግን ስለ እኔ ምን እንደምሰራ ምንም አልነገርኩትም። ሰፈሬም ሳልደርስ ነበር እንዲያወርደኝ ያደረግኩት። እቤት ገብቼም ግራ የሚያጋባ ስሜት ተሰማኝ። ወድጄዋለሁ ግን ፈራሁ። ፍቅር ይባላል። ከቤተሰቦቹ ጋር ሲሆን የሚኖረው በዘንድሮ ዓመት የኢንጂነሪንግ ተመራቂ ተማሪ ነው። ስልኬን ብሰጠውም ይደውላል። እናወራለን ብዬ አልጠበኩም። ግማታ ጭፈራ ቤት ከአንድ ደንበኛዬ ጋር እየጠጣው ደወለ። ግን አላነሳሁትም፣ ምክንያቱም ጫጫታ እንዳይሰማ ብዬ። በቴክስት የተወሰነ አወራን። ከዛ ግን በነጋታው ደወለና ብዙ አወራን። በዛ መልኩ ተላመድን። ወደድኩሽ ወደድኩ ሳንባባል ተፈቃቀርን። ቀን ቀን አገኘዋለሁ፣ ማታ ወደ ስራ ይሄዳለሁ። ስለ እኔ ቢያቅ የሚርቀኝ ይመስለኛል። ስለዚህ ምንም ነገር አልነግረውም። 3 ቀን ነስኩ። ቀን ከሱ ጋር ስለምሆን ማታ መምጣቴ ግን አይቀርም። አንዳንዴ ማታ ስራም መቅረት ጀመርኩኝ። በፍቅር ጦፈን ስለ እሱ ብዙ አወቅኩኝ። እናቱም ጭምር አስተዋወቀኝ። እኔ ግን ቤተሰቦቼ የገጠር እንደሆኑ እኔም ትንሽ ስራ እየሰራው እንደምኖር ነው የነገርኩት። አምኖኛል። የማላቀውን ዓለም ያሳየኛል። ልክ በፊልም እንደማያቸው ፍቅረኛሞች በብዙ ነገር ሊያስደስተኝ ይጥራል። ሳገኘው መንፈሴ ትታደሳለች። ያሳለፍኩትን ስቃይ ያለሁበትንም ችግር እንዲሁም የልጅነት እንደፋሬ አቡሽን ረሳና ንግስት የሆንኩኝ እስኪመስለኝ ደስታዬ ልክ ያጣል። እናም ከፍቅር ጋር እንግዲህ ከተዋህድ 10 ወር ሞልቶናል። ነገር ግን ምንም አይነት ስሜታዊ ቢሆን አብረን ስናድር ገላሽን ከቤተሰቦች ውስጥ ይፈቀድልኝ የምሰጭኝ ይለኛል። በዚህ ጊዜ የደስታና የፍርሃት ስሜት ይወረኛል። አሁን ስለ እኔ ቢያቅ ጠላኝ ይሆን ብዬ እሳቀቃለሁ። ግን ዛሬ አዲስ ነገር ተፈጠረ። የጀመርኩት ፕሮሰስ አልቆ ተነገረኝ። ወደ አረብ ሀገር ልሰደድ 1 ሳምንት እንደቀረኝ አወቅኩኝ። ለፍቅሬ ስል ብቀር ደስ ይለኛል። ግን ሴተኛ አዳሪ ሆኜ እስከመጭ መሄዴ ግድ ስለሆነ ወሰኛለሁ። የኔ አረብ ሀገር መሄድ በአንድ በኩል ጥሩ ነገር አለው ብዬ አስባለሁ። ምክንያቱም ምናልባት እዛ ስቆይ ይህንን አጸያፊ ስራ ስለምገላገል ፍቅር ስላለፈው ቆሻሻ ማንነቴ አያውቅም የሚል ሀሳብ መጣልኝ። እናም ከሱ መለየቴ እጅግ ቢያስከፋኝም ራሴን አጽናናው። ዛሬ ከፍቅር ጋር ቀጠሮ አለን። የግድ ለፍቅር መሄዴን መናገር አለብኝ ስል ወስኛለሁ። ለምን እስካሁን አልነገርሽኝም ቢል የምመልስለትን እያሰላሰልኩም የቀጠረኝ መናፈሻ ጋር ደረስኩኝ። እንደ ሁልጊዜው ፍቅር ቀድሞኛል። በፈገግታ ተሞልቼና እስከ አቅፎ ቸኩዬ እርምጃዬን ጨመርኩኝ። ልክ አጠገቡ ልደርስ ትንሽ ሲቀረኝ አንድ የጭፈራ ቤቱ ተቆጣጣሪ ኑኑሻ ብሎ ጠራኝ። ድንጋጤ ወደር አጣ። ከፍቅር አጠገብ ልደርስ 3 እርምጃ የምትሆን የቀረችኝ። ቀስ ብዬ ወደ ሰማሁት ድምፅ ዞርኩ። አለቃችን ዘላለም ነው። አሃይ ዞላ አልኩና ድንጋጤ ሳይለቅኝ ተጠጋሁት። እሱም እዚህ ደግሞ ምን ትሰራለሽ? እዚህ የሚቃማል እንዴ? አለ ለማፌዝ እየሞከረ። ድንጋጤ ጉንጭን ሳይቀር አንቀጠቀጠኝ። አረ ዞላ ሰው ቀጥሬ ነው፣ ተዋወቁ አልኩትና በተመስጦ ወደሚመለከተን ፍቅር ጠቆምኩት። ሲያዩ ምንም ሳይዘባርቅ ይሄዳል ብዬ ነበር። ነገር ግን ማንም ከቁብ ስለማይቆጥረንና ገላ ከመነገድ ውጭ ህይወት ያለን ስለማይመስላችሁ እሱም ፈገግ ብሎ ቀረበውና ሰላምታ እየሰጠ እርግጠኛ ነኝ ደንበኛችን ነህ አለና መልስም ሳይጠብቅ እንደ ፍቅረኛ መናፈሻ እያለ መተርተሩን ቀጠለ። እንኳን እኔ የፍቅር መደንገጥ ያስታውቅበታል። ፍቅርም ረጋ ባልና በዛ በሚያምር ድምፁ ግራ ገብት ብሎት የምን ደንበኛ ነው የምትለው ብሎ ጠየቀው። ዞላም ያለ ምንም ይሉኝታ ስምት እንዴ ኑኑሻ እኮ ፒያሳ ናይት ክለባችን ውስጥ አሉን ከምንላቸው ውብ ቢዝነስ ሰራተኞቻችን ዋናዋ ነች፣ እዛ አይደለም የምታውቃት ሲል ጥያቄውን በጥያቄ አስደግፎ መለሰለት።
ውሃ ሆንኩኝ። ሰውነቴን አላበኝ። መሬት ተሰንጥቃ ብትውጠኝ ምንኛ ደስ ባለኝ። ካቀረቀርኩበት ቀና ብዬ ሳየው በመጽሐፍ እየተመለከተ የኔ ፍቅረኛ ሴት አዳሪ ነች ነው የምትለኝ ብሎ ጠየቀው። እኔ ራሴ መሳት ነው የቀረኝ። አዳማች ሆንኩኝ። ምን አለ ቀድሜ ብነግረው፣ ምን አለ ባላቀው እያልኩኝ ተመኘው። ህልም ማደረገልኝ ፈጣሪ። ይህንም በውስጥ እየተመኘው ዘላለም ቀጠለ። አላቅም ልትል ባልሆነ ብቻ፣ ለማንኛውም ዘላለም እባላለሁ ብሎ በድጋሚ እጁን ዘረጋለት። ፍቅር በንዴት ምንም ቃል ሳይተነፍስ ጥሎን ሄደ። እንባዬ ቃል አሳጣኝ። ልከተለውም ላስረዳውም አቅም አጣው። ይኸው የፍቅርን ፍቅር በልቤ አርግዤ በፍቅሩ ተሳስሬ ልሰደድ ኤርፖርት ቆሜያለሁ። ያኔ ዘላለም በቀባጠረው ነገር ሲውል ሲያደር ቢጸጸትም ፍቅር ዳግም አግኝቼ ይቅርታ ለመጠየቅ እንኳን ሳልታደ ከሀገር ልወጣ ሰዓታት ቀርተውኛል። እናም በስተመጨረሻ አረብ ሀገር ገባሁ፣ ቤይሩት። እንደ ድል ሆኖ ጥሩ የሚባል ቤት አልገጠመኝም። ግን ስለሌላው ቤት ስለማላቅና ሰውም ስለሌለኝ መከራም ስላሳለፍኩ ያን ያህል አልከበደኝም። ቋንቋ እስከምለማመድ በተለይ ስድባቸውና ቁጣቸውም ሆነ ጥሩ ንግግራቸው ስለማይታወቀኝ ሲብስብኝ ተደብቄ ከማልቀስ የዘለለ ምንም አላደረግኩም። ለስድስት ወራት ለአራት ሰዓታት ብቻ እየተኛው ሌላውን በስራ እያሳለፍኩኝ ከሴትዮ ጩኸትና ከልጆቹ ረባሽነት የተለየ የሚባል ገጠመኝ ሳያጋጥመኝ ቆየው። የሚገርመው ለስድስት ወር ስቆይ ስልክም ስለሌለኝ ማንንም አላገኝም። ለቤተሰብም ልክ በስድስት ወር ነበር የደወልኩትና ብር የላኩላቸው። የፍቅርዬ ፍቅር ከልቤ አልወጣም። ካሳለፍኩት መከራ ይልቅ የእሱ ፍቅር ልቤ ላይ ነግሶብኛል። አክስቴን በመከራዎች የመደራረብ እስከ መፈጠሩ አበረሳትም። የህልሜ አክሻፊ ልጅነቴን ያበላሸው ልጁ አቡሽ ሳልፈልግ በግድ ወደ ኋላ በትዝታ እነጉድና ስቅስቅ ብዬ አለቅሳለሁ። ግን ለምን ስል ማምላኬን አማረራለሁ። ዛሬ 8 ወር ሊሞላኝ ጥቂት ቀናት ቀርቶኛል። ቋንቋም ተመስገን ለመግባቢያ ያህል ችያለሁ። መስማት በተለይ ጠንቅቄ አውቃለሁ። ከድሮም ጥሩ መልክ የነበረኝ ብሆንም እዚህ ደግሞ እጅግ ተለወጥኩኝ። ነገር ግን ከድሮም ቢሆን የኔ ማማር የኔ ውበት ለካ መዘዝም ነበረው። ሰውዬ ስወጣ ስገባ ማዳሜ በሌለች ጊዜ ይተናኮለኝ ጀምሯል። የባስ ብሎ ደግሞ እድሜው ጎልማሳ የሚባል የእሷ ዘመድ ኑሮውን ከኛ ጋር ካደረገ ገና በሳምንቱ አይኔን ጭኔ ላይ አሳርፏል። የስራው ብዛት ካሳለፍኩት መከራና ከፍቅር ጋር ተደርቦ ለራሴ ህይወት እንድታስጠላኝ ሆኛለሁ። ግን አንድ የማልክደው ከሀገር መውጣቴ ምንም ባይደለኝም ከገላ ምሽጥ መላቀቄ በራሱ እፎይታን ሰጥቶኛል። ሞባይል ደግሞ ማዳሜን ለምኛት ከሁለት ወር በኋላ መግዛት እንደምችል ነግራኛለች። አሁን ግን መሽቶ በነጋ ቁጥር መከራ እየበዛ መጣ። ከሁሉም የመጀመሪያው መርዶ ነበር። አባዬ አንድም ቀን ሳላስደስተው ሰውም ሳልሆንለት እንደተመኘ አረፈ። የሐዘኔ ልክ መግለጽ አልችልም። ግን በቅጡ እንኳን ሐዘኔን ሳላሳልፍ ለሰው ግድ የሌላቸው አረቦች ወንዶቹ ገላይን ፍለጋ መቀመጫ ሳጡ። የሆዴንም ምነግረው አጽናኝና መካሪ በሌለበት ተሰቃየው። የማዳሜ ባህሪም መቻል እስኪያቅጠኝ ተቀያየረ። ዛሬ ዕለቱ ሰኞ ነው። መምሸት ጀምሯል። ማንም ሰው ቤት የለም። ስራዬን ጨርሼ ለመጠበቅ ጥድፊያ ላይ ነኝ። ድንገት ግን ከኋላዬ ማንም የለም እንዴ ናኑ የሚል በአረበኛ ድምፅ ሰማሁ። ቀልቤ ግፍፍ አለና ዞር አልኩኝ። ዘመድዬ ሰውዬው ነበር። የለም አልኩትና ወደ ስራዬ ተመለስኩ። ግን ቀረበኝ። ከዛም አላስፈላጊ የሆኑ ቦታዎች ሲነካከኝ ምንም ብል ማንም ስለሌለኝ ፈርቼ ጥዬው ልውጣ ስል ነይ ብሎ በጩኸት ጠራኝና አጥብቆ ያዘኝ። አቡሽ ትዝ አለኝ። ስቃዬ መጣብኝ። ትኩስ እንባዬ ጉንጬን አልፎ በአንገቴ ሲወርድ ተሰማኝ። ሰውየው ሊደፍረኝ ነው። እንደዛ እያነባው እየለመንኩት እንኳን አላሳዘንኩት። ጭራሹኑ ባሰበት። እሱ በስሜት እኔ በፍርሃትና በልቀቀኝ ትግል በላብ ተዘፈቀ። ከልጅነቴ ጀምሮ የተጻፈብኝ ይመስል ያገኘኝ ወንድ ሁሉ ገላይን የሚመኝ ፍቅርን ሰጡ የነሳኝን ፈጣሪ ግን ለምን ብዬ አንድ እያማርር አንድ የባካህ አድነኝ እያልኩ በውስጤ መቀባጠር ቀጠሉ። ግን ከንቱ ልፋት በፍጹም አልቻልኩትም። እሱም ትግሉን ተወና ከኪሱ ብዙ ዶላር አውጥቶ ሰጠኝ። አሁን ያ ፍቅሬን የነጠቀኝ የገላ ችርቻሮ ጭራሽ አልመለስበትም ብዬ ትቼ የመጣሁትን ሴተኛ አዳሪነቴን አሰብኩትና ብሩን ተቀብዬ በተንኩት። እሱም ከየት ሳልለው ኃይሉን አሰባስቦ ደፈረኝ። መፈጠሬን ጠላሁ። ተስፋዬንም በተንኩት። ምድር ገፋች። አሁን ራሴን ማጥፋት እንዳለብኝ አሰብኩ። ምክንያቱም ምን ቀረኝ? አረ ምንስ ነበረኝ? ማልቀስ ራሱ ጠፋብኝ።
لما دامي بنقراتم عندما يتامنيني النا عندما قوشاش أنست عندما تتلني على التراكترم زمتان مراتكو فلاش يميبالو نيش انتبيت ما تبعيكي مكالي تتطلت زكاتجو نقرقن الناتيين على السبقات يعني كهولت ربا في تبرس الكلات يمرقاتش مرقاتنا لعباتي ما ساكمي تبدرت جودا من انيانك الفنستوات اندان برينك جارتشن تزدالين الناتي مولو دوانو كان على الجرس كلاتم بيانس الناتي انتنش لردات بيه راسي براسي مكاركوت لكا جن نفس ما تفاتم يسفرعي يكا هنا هو لسام من تعرفو سو يوم ودي نبربت هاجر تعملو سوال اني مبزيج بك فات بجاك ايج مدر منور يك افافين يودي تاق الديتين ورايو اهونم جن ليلاوت مدع اللبين اسم بالوانو عند زمريو قفتو باي متقام تنكو ساون عالتوهم سيدي يوم عندي بلبسي عندي برمتجي سبب يفلقج تامن عجقين عالج زاري عديس قدامي سلقة تقزالي عندي تدسن دالي بيانسو قوا سولا قنج لعلو يميل تسفاقين عندالكو تن فيسبوك كفتكو من امي هونمان يهاجر اللجماقنا عمارات لوهانا عمت مولو يالتدستكو تن زاري تسفايم لملموال يمجم راس رايد الركوت فكر سمونا يز أفكم مفيلقنو من من قوى بايا ورين ليلا هوت بيجمرا لكفام تفادين سلامانن اندزا بمان قاشش آينا يتون تلون يدون قوان فوتون ما يتقوى قوالي يما دامي زمد كبيتاتشن مهيدو لاني فويتان بالا يتو السنة سلمي فرا كفت آريكر راسين تأبك عالو لدوچو كاللفو عامت يشالالو قوام قام سلامر كوني قوت عطو عالو وين ناقرالو استوتو قوت عالينالج سراونم لمرقوت مسلين قلل بلونيال فيسبوك سلا كفتكون كان داند سوش كاراورايو انديت دس اندميلي قالي لين مكنياتو ما بزانيوچو انداني سدتانيا سلو هونو اندمي تواوق زمر نو تولي من نقباباو كميا قوين سوغن ما ورات الفلكم مكنياتو ميا نبركو بتيو سلمستلا فكرن گم مفلگين على كونكون لبيلا يتاتمو لا يطفا كارتوال يزاريو قلام نو هالچالكوت نغرگن اونات ينبر دستاي هوند نگاتي ያለ አረጋግጥኩ ስሜት ተከናንቦኛል የፍቅርን የቅርብ ጓደኛ ፕሮፋይል አገኘሁት ፍቅርን ያገኘሁት እስኪመስልኝ ተደሰቱ ወዲያው የሱ ጓደኞች ዝርዝር ውስጥ ገባ እንደጠበቅኩትም የፍቅር ጓደኛ ስለነበሩ አገኘሁት ልብ እየመታ አዳድርጌው እስኪቀበሉኝ እንኳን ሳልጠብቅ በውስጥ መስመር ጻፍኩለት ፍቅር ሳይመለስልኝ ሁለት ቀን ቆየ በሁለተኛው ቀን ግን መለሰልኝ በመጀመሪያ ግራ ተጋባ ከዛ ግን ፎቶ ላኩለት ይቅርታ ለመጠየቅ ብቻ ሳይሆን ናፍቆኝም እንደሆነ በድምጽ ላኩለት ባልተበኩት ሁኔታ ምን ያህል እንደሚወደኝ ነገረኝ በእኔ ምክንያት ብዙ ነገር እንዳበላሸ ከነሱ አንዱ ሶስት ጀምሮ ያዩት ሀብታም ቤተሰቦቹ ከቤት እንዳሰጡት ነገረኝ ተላቀሰን ማዳሚ ሳትኖር ጠብቄ መደዋወልም ጀመረን አንድ ቀን ታዲያ እንደተለመደው ደወለልኝ በደስታ ነሳውለት ወራችንን ቀጠልን ይቅርታ አድርጎልኛል አረንዳውም ራሱን ጥፋተኛ አልጎምቆሶ ከዛ በኋላ ኑኑሽ አለ አብስለው በጣም እንደተቸገረ የቤት ክራይና አንዳንድ ወጭ እንዳጠራው አንባየ ተናነቀው በሚመስል አንደበት ነገረኝ አሳዘነኝ ፍቅርኩ መኪና ይዞ የነበረ ዘናጅ ልጅ ነበር እድሜ ለኔ ብዬ ራሴን ረገምኩት በዛ ማዝናንቹ ተለያየን ግን ስላላስቻለኝ ለእናቴ ለልክ ያስቀመጥኩትን 4000 ብር ለልክለት ወስኛለሁ እናቴ ዳህብቶንም ፍቅር ይበልጥብኛል ቦሳኔ መሰረት ለፍቅር አራት ሺህ ብር ላኩለት ፍቅር ደሳለው እሱን ደስ ሲለው የኔ ደስታ ጠፎነ ፍቅራችን በስልክ ቀጠለ ጦፈ ደመቀ አሁን ያሳስበኝም ፍቅር ስለኔ አውቆልኛል ማንነቴንም ተቀብሏል ባረ መደፈሪን ደሞ ከኔ ውጭ ማንንም ስለማያቅ ቢሰማመንም በያልፈራም ፈጣሪን በፍቅር እየካሰኝ ስለሆነ ማመስገንን ጀምሬያለሁ ይገርማል ለናቴ ከደውልኩኝ ሁለት ወር አልፎኛል እንጭካኒ ዛሬ ግን መደወል እንዳለብኝ ተሰማኝ ግን ቸግሯትስ ቢሆን በትጠይቀኝስ ምን በየመልስላታለሁ ዝም ብዬ ቁጥሩን ተጫንኩት ጠራ ግን አይነሳም በሶስተኛው ሙከራ ስልኩ ተነሳ እናቴ ናት ድምጿ ከወትሮ ተለየብኝ እናቴን አማታል መሰለኝ እማልኳት አቤት ልጅ አለችኝ ምን እንደሆነሽ ጠይቋት ግን ምንም ነበር መልሷ እማዬ ተወደኛለሽ ግን እኔን አልፎልኝ ማየት እንጂ ብር መጠየቅ ትፈራለች ከዛ ትንሽ ወንድሜን እንድታቀርብልኝ ጠየኳት እሷም አቀረበችልኝ ደህነቱን ከጠየቁት በኋላ ስለናቴ ጠየቁት ግን የነገረኝ ነገር ትንሽ ከብዳል እናታችን ታማለች ባለፈው የላክሹ ብር አባዬ ሳይሞት ለተበደርነው ተከፍሏል አሁን ግን እናታችን መታከሚያጣ በቤት ተኝታለች
لمن بلوم مراسو اجات روناي انيم تمرت ميت جالو علي قسمي تسبره من الله لناتي بلاكوت برون بييم تتصدقوي كاقم بوحالا دموس تقبيي اندملكلاچو نغرب بلكسو سلكو تزقا لا فكري قالنغركوتم بتشين جالكوت من ورين ترغومي ميسات ايمي مسلاي فكر بتانا سامونن غنسم يلم من دونه ساينغرين انكو اونلاين كغبا سامنت هون يبا سمن فتربي يا ناتي همامي فكر نافقوت انقلف نساي متكاز متجنق مالقس جملكوي مادامي كن غديلاتم بتشا سرو يسرالات فكر بتفا با 18ኛ ቀኑ ጻፈልኝ ፍቴ ይበራ ለምን እንደጠፋ ሲጠይቀው አሞት እንደሆነ ነገረኝ ጀሞ የረሳሁት ነገር ፍቅር ከሴት ጋር የተነሳውን ፎቶ ፕሮፋይሉን ስጎረጎራኝ ማናስ ብለው የጓደኛዬ ፍቅረኛ እንደሆነሽ ነግሩ ስለማፈቅረው ምንም ቢላማለሁ ፍቅር ያኪን ቤት ብር እንደጎደለበትና እንድሰጠው እንደሚፈልግ በግልጽ ነገረኝ ደነገጥኩኝ ለናቴ መልአክ እንዳለብኝና እንደታመመሽ ነገርኩት ግን አቆረፈኝ بصفلته ما يملس اهو لبي تكفله دغمي لا طو اندونه تسمعي افكروا له درو عند لج اوري بميمسلين غزي بيانس ما افكر اندمچلنا ما افكر اندمچلا سايتونال تنكباك بونال اناتي دمو اناتنات لا اباتي بالدرت انكون اناتي مادان وندمين ما استمار علبي غرا غباني علقسكو يالين مرجا ما علقس نبر زاري طوات مادامي برون ستزتني عندي نغر نغرتي እሱም በቅርብ አሜሪካ እንደሚሄዱና እኔን እናቷ ጋር እንደምታረጋግ ይነገረችኝ እኔም የጊዜው ችግሬን እናቴንና ፍቅረን ያሰብ ነገ የመልካው ብር ተቀብዬ ክፍሌ ገባሁ ግራ መጋባቴ አብሮኝ አደረ እንቅልፍ ለስሙ እንኳን ሳይዘኝ እንደፈጠጥኩኝ ነጋ ተነስቼም የለስራኝ ጀመርኩ ደግነቱ እቤት ማንም ስለማይው የተወሰነ ንጻነት ይሰማኛል ሰዓቱ ይሮጣል ፍቅር ግን የውሃ ሽታ ሆኖብኛል ምን አለ ይቅርታ ባያረግልኝ ምን አለ ደግሜ ባላገኝ ምን አለ አረ ጭራሽኑ ባላቀው ሁሉንም ደግሜ ሳስበው እንደ አዲስ ሆዲ ይሰኝና ተንሰክስክ ያለቅሳለሁ ፈጣሪ የሚወደኝ አይደለም ጭራሽኑ የሚያቀኛል መስልሽ ብሎኛል ሁሌ በደለና ስቃይ ችግር የማያጠኝ ፍጡር ተመስገን የምልበት ቀን አፈቀኝ አሁን ማዳም ይመጣች ከስራ ጠርታኝም ተመልሳ መውጣት እንደምትፈልግ ነግራኝ ብሩ እንድትልክልኝ ነግራሽ ስለነበረ እንድሰጣት ጠይቀች አኔ በእናቴና በፍቅር ልቤ ተከፍሎ ስጨነቅ ስለነበረ ሳላስብ ወደ ንጋት ወረረኝ ግለናቴ እደውላለሁ ቢያንስ እናቴ ይላል ባይሆን ባያናገረኝም ለፍቅር የሚቀጥለው ነልክለታለሁ ምክንያቱም ፍቅር ጨካኝ ስላልሆነ ይቅርታ አረግልኛል ብዬ ራሴን አጽናናሁት ብሩ ለናቴ በላኩኝ በሳምንቱ ስደውልለት ምርቃቷ የደስታን ባዋ ንግግሯ ብቻ ሁሉ ነገሯ ልቤ ነካ ነበር በቃ ውስጥ ሲረካ ተሰማኝ ያራስን ደስታ ለሰው መስጠት ለካ ደስ ይላል በደስታ አልቅሼ ቀን አልኩና አፈጣሪ ይወደድከው ልክ ነውና ይሆናልኩት ቀን ቀንን እየወለደ ዛሬ ፍቅር የጠፋበት አንድ ወር ሞላ ፎቶውን ያየ ብቻ እናወራለሁ አሁን ላይ በርግጥ ፌስቡክ ላይ ብዙ ሰዎችን ባቀም ማንንም መድር ሰጥቻለሁራ ዛሬ ደግሞ የማዳም ባይ ከነሱ ጋር አሜሪካ መሄድ እንድችል ማድረግ እንደምችል እዛ ሄድኩኝ ማለት ደግሞ በትንሽ በርግርድና ይቀርና እንደፈለኩኝ በነጻነት በጥሩ ክፍያ የፈለኩትን መስራት እንደምችል ነገረኝ ነገር ግን ይሄንን የሚያደርግልኝ ከሱ ጋር ከተኛው ብቻ ነው እኔ ግን አራትን ቅርብ ላይ ቅርብዬ ጥሩም ምላሽ አልሰጠውም ነበር አሁን ግን ሳስበው ከልጅነት እስከ አሁን እድሜ በብርም በነጻም ወንድ ልጅ ጋር ላይ እንደተጫወተበት ይሄንን እድል ሳገኝ አሻፈረኝ ግን ለሰሚም ደስ አይልም አልኩኝ ምክንያቱም መኖር ትርጉም አልባ ስለሆነ ቢያንስ ለቤተሰቤ ልኖር ብዬ ወሰንኩኝ እና ምህንን የተረመሰ ሐሳብ ይዤ ለተኛ ሰሰናዳ ፍቅር ደወለ አላመንኩም አፍጥጫ አየሁት አውሱ ነው ልቤ የመታነሳሁት ያን ወዱኑንሻ አስጨነቅኩሽ አይደልናል የሚል ንግግር ከፍቅር አንደበት መልስ አጣው ፍቅር ግን ደሞ እንዴት መጣ የፍቅር ድምጽን ስሰማ እስከዛሬው ደስ ታል ነበር የሚሰማኝ ደንግጬ ነበር ዝም ያልኩት ኑንሻዬ እንዳትቀየም ስሙትልሽ አለኝ በፍጹም ፍቅር እንደውም ባልከኝ ሰዓት ስላላደረኩልህ ነው ብሩን ስላላኩልህ እንዳታዝንብኝ አልኩት እንባዬ ተናነቀኝ ፍቅር ግን ምንም እንዳልተቀየመኝና እንደውም በጣም እንደናፈኩት ነገረኝ ስለማፈቅረው አምኗለሁ ለዛም የጠፋበትን ምክንያት እንኳን ሳላጣራ በዛው ተረሳሳ ነገር ግን ለናቴ ብሩን መላኪ በተወሰነ ደስታን ሰጥቶኛል እማዬም ቢሆን በርግጠኝነት ትታከምልኛለች
ወንድሜን እንደምንም ብዬ ትምርቱን አስቀጥሏለሁ። የዚህኛውን ወርደሙስ ግን ለፍቅር ነው መላክ የምፈልገው። ከፍቅር ጋር ደስ የሚል ጊዜ ማሳለፍ ጀመረን። ልክ በአካል ፍቅረኛሞች የነበረን ጊዜ የሚሰጠኝን ፍቅር መስጠት ቀጠለ። ደስ አለኝ። ስራው ምንም አይታወቀኝ። ማታ ከፍቅር ጋር የምናወራበት ጊዜ እጅግ ይናፍቀኛል። ዛሬም እንደ ሰሞኑ ቀን ላይ ማዳሚ በሌለችበት ከፍቅር ጋር ብዙ አወራንና ለማታ ቀጠሮ ይዘን ተለያየን። በቀጠሩ መሰረትም ማታ ላይ ስራ ጨራርሼ ልክ መኝታዬ ጋር ስደርስ ማዳሜ እንደምታመሽ ነግራን ወጣች። ልጆቹም ተኙ። እኔና የማዳሚ ባል ብቻ ቀረን። ከዛ የዝረከረከችውን ልብስ አጥፌላት ወደ ክፍሌ ለመግባት ስታደፍ ሰውየው መጣ። የነገርኩሽን ምን አሰብሽ አለኝ። ከግዝፈቱ ጋር የድምፁ ውፍረት እጅግ ያስፈራኛል። ዝም አልኩት። ከዛ እጁን ወደ ደረት አካባቢ እየላከ እንዲያመልጥሽ አልፈልግም፣ ሚስቴን እያሳመንኳት ነው አለኝ። ሰውነቴን ውርር ሲያደርገኝ ተሰማኝና እጁን ከላይ ላይ አንስቼ እነግርሃለሁ ብዬው እየሮጥኩኝ ወደ ክፍሌ ገባሁ። በዛው በደነገጠው ስሜቴ ስልኩን አነሳሁት። ፍቅር ደውሎ ሲያጣኝ መልእክት ልኮልኝ አገኘሁት። ወዲያውም ደወልኩለት። ሰላምታ ከተለዋወጥን በኋላም ቪዲዮ እንድናወራ ጠየቀኝ። ከሱ በላይ እኔን ደስ አለኝና ተስማማ። ከዛ በቪዲዮ ማውራት ቀጠልን። ፍቅር ግን ከወትሮ ተለየብኝ። ድሮ በአካል እንኳን ስለ ክብሬ ሟገት የነበረ ልጅ ዛሬ ገላዬን እያሞጋገሰ ስሜት ቀስቃሽ ቃላትን መጠቀም ጀመረ። የፍቅር ሁኔታ አላምር ሲለኝ ፍቅር ወደ ሌላ ነገር እንዳትገባ ተወደኝል ስመጣ ይደርሳል አልኩት። ፍቅር ግን ቀድሞም ነገር አስቦ ነበር ለካ። ምን ግብር አለሽ? በገንዘብ ቀድመሽ ጨርሰሽ የለ ገላሽን ሽጠሽ አለኝ። በህይወቴ እንደዚህ አይነት ድንጋጤ እስካሁንም አልገጠመኝም። ፍቅርን ባልጠበቅኩት ሰዓትና ሁኔታ የማላውቀው ያህል ተሰማኝ። ከውስጥ ያዘንኩኝ። ምንም ለመመለስ አቅም አጣው። በእርግጥ ልክ ነው፣ እኔ የወረድኩኝ ሴት ነኝ። ግን ለእኔ ይህ ከማፈቅረውና ያፈቅረኛል ብዬ ከማስበው ሰው መስማትን ያማል። እንደዛም ቢሆን ዝም እንዳልኩኝ ስልኩን ዘጋሁት። ማልቀስ ምጮህ ማርን ግን አልቻልኩም። እንደምንም እንባዬን ዋጥ አድርጌ መልእክት ላኩለት። ይህ ንግግር ከአንተ አንደበት አልጠበቅኩትም ነበር። ባፈቅርህም ምንም ደግሞ ንግግር እውነታ ቢኖሮ የሰው ልጅ ካለ ምክንያት ወደዚህ ህይወት እንደማይገባ የሚያስተውል ጭንቅላት ቢኖርህ መልካም ነበር። ልቤ ማፍቀር እንደሚችል ስላስተማርከኝና በፊት ስለሰጠኝ ፍቅር ከልቤ አመሰግናለሁ። ክብር ያላት የምታፈቅረና የምታፈቅራት ሴት ፈጣሪ ይስጥህ አልኩት። በቃውን ተስፋ ቆርጫለሁ። ፍቅር አይወደኝም። ብርም ሲያስልከኝ የነበረው ለበቀል ነው። ፍቅር ጠልቶኛል። ፍቅር ከወሰደ ገንዘብ ይልቅ በቃላቶቹ ልቤን አደማው። ከፌስቡክ ከወጣው ሳምንታት ሆነ። ደግሜ ፍቅርን ሳስብ እንደ አዲስ ያንገሸግሸኛል። አልጠላሁትም። ለዚህም እስኪቆርጥልኝ ስለሱ ሳላስብ ይጽፍልኝም ፌስቡኬን ዘጋሁት። በህይወቴ አንድ መልካም ሰው አውቅ ነበር፣ እሱም ፍቅር ነበር። ግን ምን ዋጋ አለው? ባለፈው ማንነቴን አርክሶ ጣለኝ። አሁን አሜሪካ የምገባበት መንገድ ብቻ ነው የምፈልገው፣ እሱም የማዳም ባል የሰጠኝን አማራጭ። ይህ ነገር አማራጭ የሌለው ምርጫ መጠቀም፣ ከሰው ሀገር ሰው ሊያውም ከትልቅ ሰውዬ ጋር በድብቅ ሴትነቴን፣ ክብሬን፣ ገላዬን መስዋዕት ማቅረብ ነው። ዛሬ ደግሞ እቤት ተቀምጠው ሲያወሩ ድንገት አንድ ንግግር ትኩረቴን ሳበው። እሱም ለምን ከኛ ጋር አሜሪካን ወስዳትም ሲላት፣ ግን መልሷ በፍጹም አይሆንም የሚል ነበር። አንድ ሀሳብ መጣልኝ። ማዳሜ እቤት የለችም ነበር። ለጉዟቸው የሚረዳቸው ጉዳይ ለማስፈጸም ወጣ ብለው ነበረ። ሰውዬው ወደ እኔ መጣ። አልጋ እያነጠፍኩ ነበርና ያልኩሽ ምን አሰብሽ አለኝ። ሚስትህ እንድሄድ ፈቅዳለች ብዬ ስጠይቀው፣ አዎ አንቺ ብቻ አሽበይ አለኝ። ከዛ ምንም እንዳልሰማ በሀሳቡ መስማማቴን ገለጽኩለትና ማታ አልኩት። የውሎዬ ነገር አይወራ ስልችት ብሎኛል። እናም በተነጋገርነው መሰረት የማዳም ባል የሚስቱ ነገር ጠብቆ ከኔ ጋር ሊልከሰከስ መጣ። እኔም በሩን ከፈትኩለትና ገባ። በጥድፍ የሚፈልገውን ማድረግ ጀመረ። እንደዛ ሰው ቀፎኝ አያውቅም፣ ግን አላማ ስላለኝ ዝም ብዬ የሚያደርገውን መተግበር ቀጠልኩኝ። ቀድሜ ስልኬን ደብቄም ጥሩ ቦታ ላይ ቪዲዮ እንዲቀርጽ አዘጋጅቼዋለሁ። በጣም ይቀፋል። ነገር ግን የምፈልገውን ለማሳካት መቋቋም ነበረብኝ። ሰውየው ስሜቱን መቆጣጠር ተሳነው፣ እናም መፍራትም ጀመርኩኝ። በልቤ ፈጣሪን እየተማጸንኩኝ የምፈልገውን ያህል ሰውየው ከሄደልኝ በኋላ በቃ ብዬ ገፈተርኩኝ። ደነገጠ። እርቃኑን ሳየው ነጭ ሰይጣን መሰለኝ። ወደ ኋላ እየሸሸው ምንም ማድረግ አልፈልግም፣ ሀሳቤን ቀይሬያለሁ አልኩት። ደመ ነብስ ሆኛለሁ። ሰውየው ግራ ገብቶት ትንሽ ቆም ብሎ አየኝና አይዞሽ አትፍሪ እያለ ተጠጋኝ። አሁን ያለኝን ኃይል ተጠቅሜ ሰውየውን ከቤት ማስወጣት አለብኝ፣ ምክንያቱም ስሜቱን ስለተቆጣጠረው ሊደፍረኝም ይችላል። እጮሃለሁ፣
لجوجو كتنسو يمفتقرو ناسب عالكوت السي اهون فرا ارقانون قومو لمني ديقم كوبيت عماري سلاطة لبسو اللبسو وطا وديو سلقين كان ببربيت عن الصوت ايان داندو نقار كرزو لنجل بيتو ينم من دافير ما يتشو فقق عالكون سارع اللي تعلو السو ميستون دم ميهون نقرو بوشت اللي تتكم بينا ببر قنفت عاري تعلقم من قد هلو السو يستكاك لعي اول لدي سو يهم فيدو عسايونا ويت روغن زبن ديساتين عالم امريكان ديگاوا اندي ادرگلي ماسفر عبا تجمر عالو يهنن حساب تتون بيك عالي دمو يلميشتون دم ماسا يهت نگرو عالو من عالباس سلكين بيك امين بيي ميموري لاي كوبيا درگي ميموري اندب بكوت زاري فرهات النامر ربشي لكوينيال فيسبوكين كفرتي تمالكات كوت فكر بزو مالك تلكو لنيال جن عندونم كفرتي لما يتار مكاركم دقمي لفكر منين مال ست لنا قرو من سكرنينا كل ما نيركسو لبين عادم توتلونيل بچا عندند اندو بسلك ياوقواچو غادنيوچين سلام بچا بيي تملش شوطاو مشى منقا ثلاثه قن هنا كسويو غار يا كتفطره انام زاري دمو لي طيقي متا زرو اغاطامي نبر واتساب لاي فيديو لكلهالو مانم صحيح ايوالكوت تنش ايتدارغاري مسلاي اندالكو دم لاكولت كدمت ملكت غار ابري ياولي اهون انين نغر لمستلا ساي سلامچ الفرهم منم كانت الفلغم جن ميستهن اسامنه ابرياچو امريكا اند هيد اندتادرقالكوت اهون نغروچ اندمفلغو مون جمرولي سو يو فرين برغتم مفراتو گدنو مغناتوم بزي هاجر ميستوچ بتام يفرالو كنكو اسايت بيلينم مال اسايت مغناتوم مفرالو برغتنيت كبالوا بفي تگلنيالچ گن باهون ساعت موت لني برگه ايدلم يلقون گلگللو كزي عالم سب عرى بزي محل الناتي قاعد دول كان زبب لكي سلانا براني دول كنت كن دمو ليلا كفوزينا سمو الناتي بد أننا تعمالج أننا بجال كنت مدن هاقر مقبات اندار لبين تنقرين بمالك اسم بابي لك يانن كان جرسو نبر الناتي ناملاك انداكو يلي لمنوت واندمي بتشون الناتي نيستام ممن كان زبوي لك اينش اليو بلا الناتي ياك اسدش تمات زنجين كن الشيبلاتم ازي جمر كنت قاطع سلالي عند محلي داو قايل بيدم هماواني تشي كما زيننا كما القصو تشي من ادرغلاثالو بتشين عند ابداورالو لناتي كن نغروچنا امچاچ تشي بزي وره متالو بياتنو سلكون يزغاوت تاريا تشي مدر لاي اندني ما ندلاي بيسال فطاري يرساني اسكي مسلين كل يجغرا عطاني كفكرني يفكر على الدلي كزمد زمد علاقين اباتين موت نتقين اون دمو ناتي لي نتقين انا بالك اسكوك بمالك اسمنا مالووط يمي اللووط بيهون نورو اني درو يالكسكوتي بقاي نبر بزي مالهوني امريكا غوزو تيكي تكاسيتوي كما دامي ادو تسطي انديت انداسامنات فطار يوق يدستاچ لانچل تايي اناتي لا املاكي ستو امريكا مغبات كد اندالبي تسماي مشتو كبلي جابتي فيسبوك كفتكو جن فكرن لا مايت هالنبر انداد اديس مرجا كالبي نبر بيونم جن سلاسبو يفكرن ملكت مانبب جمر ይቅርታና ለመና ይበዛበታል አልቀሶም የድምጽ መልእክት ልኮልኛል አሳዘነኝ ግን አሜሪካ ላይ ሄድ እንደሆነና ዳግም መንገናኝት እንደማልች ሳላስበው ነገርኩት እሱም ለካ ለዛ ነው አይነህን ላፈራልሽኝ አለ ደነገጥኩኝ ግን መልስ አልሰጠው ወጣው ይሄንን ያደረኩ የማዳም ባል መጣ ያስፈራ ነበር ደንግጭ ቆንኩና ምን እንደፈለገ ይትርበተበት ጠየቅኩት መሄድሽ ካልቀረማ የግድ ያልኩሽ ነገር ከኔ ጋር ማድረግ አለብሽ አለ በተቆጣ ድምጹ ሰውየው እደፍርሻለሁ ብሎ ከተናገረበት ደቂቃ ጀምሮ ደንዝጄ ለደቂቃዎች ቆንኩኝ ከዛ ግን ራሴን እንደምንም አደፋፈራለብኝ በያሰብኩና ሰውየው እስቲ ተጠጋኝና ሞክር ኢንተርኔት ላይ አሰራጫለሁ አልኩት ደስ የሚለው ይፈራል እያዛተና ብቻውን ያጉረመረመ ወደ ሳሎን ተመለሰ እኔም ተኛው ተመስገን ነገ ለሊት ጉዞ ወደ አሜሪካ አድርጋለሁ ከዛ በፊት የነበረኝን ብር ለእናቴ ዛሬ ላኩና በዛውም ደወልኩኝ እናቴ ከበቀደሙ ይልቅ ዛሬ ድምጽ ይሻላል እንደ ተሻላት ተሳውቃለች እናም ትንሽ ጭንቀት ይቀለል አለልኝ ከዛም ለወንድሜ እናቴን እንዲጠብቃት በደንብ አደራ ሰጥቼውና አሜሪካ ለሄድ እንደሆነ ነግሬው ደስ ብሎት ስልኩ ተዘጋ የፍቅር ነገር አልቆርጥልሽ ቢለኝ ባለፈው ማንነቴ ስለሚያፍርብኝ ደግሜ እንደማላገኘው ሰኛለሁ ግን በሐሳቤ ሁሉ ጣልቃ እየገባ ስለሱ ማሰብና ማፍቀሬን ማቆም ተስኖኛል በቃ ባላገኘው ለጠላው ግን አቀማጣ እሱም ስልኬን በከፈትኩኝ ቁጥር መልእክት ሳይልክልኝ አይውልም ተጸጸቱ ይሆናል ብዬ ባላምንም ሲለምንኝ ግን ያሳዝነኛል ዛሬ ሆድ ነው
لدتیم نو. آمریکا که گفته فن هولت دوار مولین. آهن هولم سلام نو. بیت سبینم بفرل کوسعت آورایلو. فتاری که فکر دادگمو، ناتین دهنه هسپیتال شکماتالو بیالو. یه فکر نگرگن، اوسانی لی مدرس لالشان کو. اندی هند فکر کوتون آورایلو. تاریکو، زلی تفت زم. تاریکون کود راچت نکت مراچو بید. لایک شیر سابسکرایب یارگاچون دت تابرستی. باک بروتن تیکالن. سلامت که دادترون نکنی گارشون آچو. کلا بادرگن نام سگن آچو هلن.